سلام دينا استلنا ودي عن نوينتين تي في تامل كافو تشاكشن يزين سامنين تكنو غنو تيو زندلاك متانا لسكفة ساميو عبراتشن قويو باك ادميام مارس دزينا يكزابير ساونا بيدار سلاقو كا اوروبا ياغل قلوت قويتا بوحانا من ملسو تاو قوالي يكزابير ساونا بيدار سلاقو با اوروبا يالو نجو تشنيان نگاكرا اغل قلوت ما اغل قلوت او قوالي يكزابير ساونا بيدار سلاقو اوروبا بنبرو ياغل قلوت كزي لابز وچه مفتهي مهونو بمسكرنا تتارقاق طوالي بامج عرشام يكزابير ساونا بيدار سلاقو بانوروية الدوابايي وانجيل سيساب كتستولوالي كازرزر تقباوت شوغار عبراتشون كويو يكزابير ساونا بيدار سلاقو باوروبا بسيودين ستوكهول مننا بانوروية اسلو كان برو ياغل قلوت كوي تابوهالا وادا انا تاقراتشو كان بيتسابو تملسوال የተቀቡ የእግዚአብሔር ሰዎች ዓለም አቀፍ የወንጌል አገልግሎት አገልጋዮች መልካም አቀባበል አድርገውላቸዋል። እግዚአብሔር አምላክ ፈቅዶ እንግዲህ አገልግሎታችንን አከናውነን አሁን ደግሞ ወደ ምድራችን ወደ ኢትዮጵያ ተመልሰናል። በመመለሳችን ደግሞ በጣም ደስ ብሎናል። በዛ የነበረን የአገልግሎት ቆይታ በጣም የሚያስደንቅ አገልግሎት ጊዜ ነበረን። በኖርዌይ ለሁለት ቀን ቀዳሚና ሆድ እንዲሁም ደግሞ በስቶክሆልም እና በኖርሾፒክ የስዊድን ሁለት ከተሞች ደግሞ ሁለት ቀን አጠቃላይ አራት ፕሮግራሞች ነበሩን። በእነኚህ ፕሮግራሞች ውስጥ ከ80% በላይ የሚሆነው ነጮች ወይም የዛው ሀገር ተወላጆች ናቸው። እንዲሁም ደግሞ ኢትዮጵያውያኖች ኤርትራውያኖች በፕሮግራሙ ላይ መጥተዋል። ከአፍሪካ ደግሞ ከብሩንዲ ከዚምባብዌ ከተለያየ ቦታዎች ፕሮግራሙን ለመካፈል በጣም የመጡ ሰዎች ነበሩ። እነኚህ ሁሉ ተባርከው ቀንበር ተሰብሮ አስደናቂ የእግዚአብሔር እጅ ተገልጦ ያየንበት ጊዜ ትልቅ ድንቅ ጊዜ ነው። እግዚአብሔር አምላክ ይሰጣል። እግዚአብሔርን እጅ አይተናል። በጣም ብዙዎች ተደንቀዋል። ብዙ ደግሞ ትልልቅ ፕሮግራሞችን ከዛ በኋላ ብጡ ብዙ ሰዎች እዛ ያሉ ትልልቅ የእግዚአብሔር ሰዎች በተገኙበት ስላገለገልን ይሄ በረከት ለምድራችን ያስፈልገናል በሚል መንፈስ ሌሎች ተደራራቢ ፕሮግራሞች ወደኛ አምጥተዋልና በአጠቃላይ በጣም አስደናቂ የእግዚአብሔር እጅ የተገለጠበት በጥሩ ሁኔታ የተቀበሉን ልዩ ጊዜ ነበር ማለት ነው። እንደሚታወቀው የእግዚአብሔር ሰው ነብይ ደረሰላቀው በተለያዩ የውጭ ሀገራት እንደሚያገለግል ይታወቃል። In Jesus name you are here. Yes, sir, I'm here, lad. Walk normally. Go normal. Go. ሆነም በአውሮፓ በሲውዲን ስቶክሆልም እና በኖርዌይ ኦስሎ በነበረው አገልግሎት ነጮችን ያነጋገረ አገልግሎት ማገልገሉ ታውቋል። Glory! Come! Yes, yes, yes! Papaya batafira badiama. Look his free! Yes, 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 yes! እግዚአብሔር አምላክ ለምድራችን ቀብቶ ያስነሳው ነብይ ደረሰላቀው በአገልግሎቱ የብዙ ሰዎችን ምስክርነት አይተናል። ብዙዎችም መስክረዋል። ሆነም በአውሮፓ በሲውዲን ስቶክሆልም እና በኖርዌይ ኦስሎ በነበረው ያገልግሎት ጊዜ ለብዙዎች መፍትሄ መሆኑ በምስክርነቶች ተረጋግጧል። Today is a day to release. Today is a day in the mighty name of Jesus. Holy Spirit fire. በመጨረሻም የእግዚአብሔር ሰው ነብይ ደረሰላቀው በኖርዌይ አደባባይ በግልጥ ወንጌል ሲሰብክ ተስተውሏል። Alive. So those of you are watching me at this time, wherever you are, I invite you to come and receive Jesus Christ. በዚህ ሁሉም ነገር በመላበት ሰው ፊቱን ወደ እግዚአብሔር በማዞርበት ምድር ላይ የኢየሱስ ክርስቶስን ምጣት በአደባባይ በግልጥ ሲሰብክ ተስተውሏል። ተመልካቾቻችን ለዛሬ ያዘጋጀንላችሁን የሳምንቱን ክንውኖች በዚህ አጠናቀናል። ከቀሪ የአኖይንቲንግ ቲቪ ፕሮግራሞች ጋር መልካም ቆይታ ነው።